ተመልካቾቼ እንደምን ዋላችሁ። ዛሬ የማሳያችሁ የጎመን ወጥ አሰራርን ነው። ወጡን ከመጀመራችን በፊት የሚያስፈልጉትን ነገሮች ማዘጋጀት አለብን። ስለዚህ ጎመን እፊቴ አለ እና መጀመሪያ ጎመኑን ስለምናዘጋጅ ነው። ምክንያቱም ከገበያ መጀመሪያ ጎመን ማዘጋጀት አለብን። ከገበያ የምንፈልገውን የጎመን አይነት ገዝተን ማዘጋጀት መቻል አለብን። ምን አይነት ነው ጎመን? ገበያ ያለ ጎመን ሁሉ ጥሩ ነው ማለት አይደለም። ለምንድነው? ጎመን ጎመን ነው። ጥሩ ነው ማለት አይደለም ያልኩበት ምክንያት ለገበያ በሚቀርብበት ጊዜ ከማሳው ተቀንጥሶ ሲመጣ ረጅም ጊዜ ከቆየ ጎመኖች ሊበላሹ ይችላሉ። ስለዚህ ትኩስ የሆነ ጎመንና ብዙ የምንጥለው ነገር የሌለው ንጹህ ጎመን መግዛት አለብን ማለት ነው። እና ለዛሬ ያዘጋጀሁት ጎመን ይሄ ነው። ብዙ አይነት አረንጓዴ ጎመኖች አሉ። የምንፈልገውን ጎመን ነው የምንጠቀመው። እንደገና በአካባቢ ማግኘት የምንችለውን ጎመን ነው የምንጠቀመው። ስለዚህ እኔ አሁን ለዛሬ ትምህርት ያገኘሁት ጎመን ይሄ ነው። እና ጎመኑ መጀመሪያ ምን እንደሚመስል እናያለን። ከዛ በኋላ እንከትፈዋለን። ለመክተፍ ደግሞ የምናዘጋጀው ዝግጅት አለ። ምንድነው የምናደርገው? እጀምራለሁ ማለት ነው። ስናዘጋጅ መጀመሪያ ጎመኑ ንጹህ ነው ወይ የሚለውን እናያለን። ለምሳሌ ይሄ ጎመን እዚህ ጋር ወደ ቢጫነት ተቀይሯል። ስለዚህ ይሄንን አልጠቀመውም ማለት ነው። ጥሩ አይደለም። ወይም ይሄ ወደ ቢጫነት ከተቀየረ ንጥረ ነገሩ የቀነሰ ነው የሚል አባባል አለ። እኔ እንደማውቀው ማለት ነው። በሳይንስ አላረጋገጥኩም። ስለዚህ ይሄንን አልጠቀመውም ማለት ነው። እንደዚህ መርጬ አስቀራለሁ እና እያንዳንዱ አየት አየት እናደርጋለን እና እያንዳንዱ እንዲህ አድርገን ምናልባት እንደ ቅድሙ የተበላሸ የጠቆረ ጎመን ካለ እናረጋግጣለን ማለት ነው። ይሄ ነው። እነዚህ አይነቶችን እናስወግዳለን ማለት ነው ከአጠገባችን መጀመሪያ እና የጎመን ንጽህና እንደየ አካባቢው ለገበያ እንደ አቅራቢው ክፍል ይለያያል፣ የንጽህና ጉዳይ ማለት ነው። ስለዚህ በጣም የቆሸሹ ጎመኖች ሊኖሩ ይችላሉ፣ በጣም ንጹህ ጎመኖች ሊኖሩ ይችላሉ። በአይናችን ስናያቸው ንጹህ የሚመስሉ ጎመኖች ልናገኝ እንችላለን። ስለዚህ አገዛዛችንን አሳምረን ገበያ ማግኘት የምንችለውን ከገዛን በኋላ ምንድነው የምናደርገው? እንዳሁኑ እንዲህ እናደርግና እናየዋለን። እያንዳንዷ ቆሻሻ ካለ እንዴት ነው የምናየው? እንደዚህ እያንዳንዱ እንደዚህ እያደረግን ቆሻሻ ካለ እናስወግዳለን ማለት ነው። እንዲህ እያደረግን ማለት ነው። ይሄ አሁን ብዙ ቅርንጫፍ አለው አንድ ላይ የተያዘ። እዚህ ጋር ጠቆር ያለ አለ። እያንዳንዱ ቅጠል ነው የምናየው። እንደዚህ እናደርግና እናያለን። እዚህ ጋር እንኳን ምናልባት የማንፈልገው ነገር ካለ እንደዚህ ቆንጠር እያደረግን ማንሳት አለብን ማለት ነው። እና ከለቀምን በኋላ ስናስቀምጥ ልክ ቅርጹን እንዲህ አስተካክለን ነው እንደዚህ እያደረግን ነው። ምክንያቱም ጊዜ እንዳይወስድበት ለመክተፍ እንዲመቸን አስተካክለን ስናስቀምጠው ለመክተፍ ይመቸናል። ስለዚህ እንዲህ እናደርግና እናየዋለን ማለት ነው። እዚህ ጋር ጭቃ ስላየነው ሲታጠብ ሊለቅ ይችላል። ሌላው ብዙ ስራስሮች ያላቸው ጎመኖች ሊኖሩ ይችላሉ። ይሄኛው ለጋ ነው። ስራስር ያለው ጎመን ካለ እንደዚህ ወደ ኋላ እንገለብጥና ይሄንን ስሩን እንደዚህ አድርገን ነው የምንልጠው። እንደዚህ አድርገን እንልጠዋለን ማለት ነው። እና ይሄ ለምሳሌ እንደዚህ አይተን ሌላው ንጹህ ነው። ይሄ ለጋ ነው። ለጋ ያልሆነ ጎመንና እንጨቱ ጠንካራ ከሆነ ስሩ ጠንካራ ስለሚሆን እንደዚህ እናደርግና ይሄን ስሩ እንዲህ አድርገን እናወጣለን።
ሌላው በጣም እንጨት ከሆነና የማይበስል ከሆነ ከዚህ በላይ ያለውን እንጥለዋለን ማለት ነው። ካልሆነ ዙሪያውን ልጠን ውስጡን ለጋውን ለማግኘት ከትፈን እንጨምረዋለን ማለት ነው። እንደዛ ነው የምንሰራው። ሁሉንም እንደዚህ ካረግን በኋላ ይታጠባል። እና ስናጥብ ጎመኑ በጣም እንደ ቆሻሻ ከሆነ አሁን አንዳንድ ጊዜ ሀገራችን ከማሳ እንደቆረጡ ያመጡትና ጭቃው ብዙ ነው የሚሆነው እና እሱን ጎመን መጀመሪያ ከመቀንጠሳችን በፊት ይሄ መቀንጠስ ነው የሚባለው። ጎመኔን እቀነጥሳለሁ ወይም ጎመን ተቀንጥሶ ነው የሚሰራው የሚባለው ይሄ ነው። እንደዚህ እንቀነጥሳለን ማለት ነው። ስለዚህ ከማሳ የመጣው ጎመን ወይም ከአቀራረብ የተበላሸና የቆሸሸ ጎመን ካለ ከመቀንጠሳችን በፊት መጀመሪያ ነው የምናጥበው። ምክንያቱም ይሄኛው በጣም ቆሻሻ ከሆነ ከቀነጠስን በኋላ የምናጥበው ከሆነ የዚህኛው ቆሻሻ የባሰው ነው እዚህ የላጥነው ክፍል ውስጥ ይነካውና ያቆሽሽብናል። ስለዚህ መጀመሪያ ሁሉንም እጥብጥብ አድርገን የሚቀነጠስም ከሆነ እንቀነጥሳለን፣ የምናስወግደው ከሆነ ቆሻሻውንም እናስወግዳለን። ይሄ ማለት እንደ ጎመኑ የንጽህና ሁኔታ ነው ያቀነጣጠስና የማጠቡ ጉዳይ ማለት ነው። መጀመሪያ ማጠብ በኋላ ማጠብ የጎመኑ ንጽህና ነው የሚወስነው ማለት ነው። ሌላው መንገድ ጎመንን በመክተፍ እንሰራለን። ሌላው ደግሞ እንደዚህ ቆረጥ አድርገንም ሳናደቀው እንሰራለን ማለት ነው። ያንን እንግዲህ በሂደት ነው የምናየው ማለት ነው። በሌላ ቪዲዮ እናየዋለን። አሁን ግን የተቀረደደ ጎመንን ወይም የተከተፈ ጎመንን መስራት እንዴት እንደሆነ ነው ማሳያችሁ። ስለዚህ እነዚህን ሁሉ ካረግን በኋላ ምንድነው የምናደርገው? እናጥበዋለን። ጎመኑ በደንብ እናጥባለን ማለት ነው። በሚወርድ ውሃ መሆን አለበት ከተመቸን ማለት ነው። ምን ማለት ነው? እንግዲህ ይሄን ለእናንተ ለማሳየት ነው። እኔ ሁሉንም አጥቤ ከታትፌ ነው ማሳያችሁና የምንሰራው ማለት ነው። እና ሁሉንም ጎመን መስራት የምትፈልጉትን ጎመን በሚወርድ ውሃ እንዲህ እያደረግን ነው። ትክክለኛ የጎመን አሰጣጣ ይሄ ነው። እንዲህ እያደረግን እንዲህ የተደረገ ይታጠብና እያንዳንዱ ይቀመጣል። አሁንም እንዲህ አድርገን እያገለባበጥ እናጥበዋለን። ይኸው ተመልከቱ። አሁን እኔ ሳስቀምጥ ቅድም እንደነገርኳችሁ አቅጣጫውን አልቀየረም። እንደዚህ አላረግም። ይሄኛው እንዲህ አደርጋለሁ ለመክተፍ እንዲመቸኝ ጊዜ እንዳይወስድብኝ ማለት ነው። እና እያንዳንዷ እንዲህ አድርጌ አጥበዋለሁ፣ እከትፈዋለሁ ማለት ነው። ስለዚህ ከከተፍኩት በኋላ እና የሚያስፈልጉትን ነገሮች አንድ ላይ ካዘጋጀው በኋላ እንገናኛለን ማለት ነው። ደህና ቆዩ። ይሄው ከትፍ ያለው ይሄንን አስቀርቻለሁ ማለት ነው። ለእናንተ እንዳሳያችሁ ምንድነው ማሳየት የፈለኩት? አሁን ይሄ ጎመን በጣም ለጋና የሚበስል ለስላሳ ጎመን ነው እና በቀላሉ ጊዜ አይፈጅም ማለት ነው። አሁን ቅድም ስላችሁ ስናጥብ ይችን እያንዳንዷን ቅጠል ነው ቀንጥሰን ማጠብ ያለብን ያልኳችሁ። ያንን እንደዛ አድርጌ አጥቤ ይችን ንጹሃን እያንዳንዷ አጥቤ ሳልገነጥለው በፊት እያንዳንዱ ለእናንተ አከታተፍን ለማሳየት ብዬ ነው። እንዴት ነው ይሄኛው ጫፍ መውደቅ አለበት ማለት ነው። ለምንድን ነው የምንጥለው? ከመሬት ጋር የተያያዘ እንደገና ጠንካራ መስሎ ሊታየን ስለሚችል ከመሬቱ ጋር የቀረበ ከሆነ ይሄኛው ከቆሻሻው ጋር ብናጥበውም የተገናኘ በመሆኑ ደስ ስለማይል እንዲሁ ለውስጣችን ማለት ነው። ምንም ቆሻሻ የለውም እና ይሄን የመጀመሪያውን ክፍል እንዲጎመድ አድርገን መጣል አለብን ማለት ነው። ማንኛውንም ጎመን ስንሰራ እና ይሄንን እንጥለዋለን። ከዛ በኋላ እንዲጭብጥ አድርገን እንይዝና ይሄኛው ሌላ ቆሻሻ እንዳይነካው ይሄ እንዲህ ረዝሞ አሁን ቆሻሻ ቢሆን ይሄኛው እንዳይነካብን ቁመቱን አሳጠረን በንጽህና እንከትፋለን ማለት ነው። እና ስንከትፍ እሺ እንዲመች ለማየት
እንደዚህ በትንሿ እንጨቷን ድቅቅ እናደርጋለን ማለት ነው። እንጨቱ ትልቅ ሆኖ እንዳያስጠላ። አሁን ይሄ እንጨቱን በጣም ከፍ ቢል ለጋ ስለሆነ ነው ስለማውቀው ጎመኑን ችግር የለበትም። እና ያው የለጋ የጠነከረ ምናምን እንደ ባለቤቱ ፍላጎትና በአካባቢው እንደምታገኙት ጎመን ነው ብያለሁ። ስለዚህ በጣም የበሰለ ነው እንጨቱ የጠነከረ ነው ብለን ጎመን ሳንበላ መቅረት የለብንም፣ ጠቃሚ ስለሆነ እንደዚህ ነው የምንከትፈው። ሌላው ጎመን ከመቀቀል እና ውሃውን ከመድፋት ቀሪውን ከትፎ ከመስራት ይልቅ ይሄ ይመረጣል። እንደዚህ ደቀቅ እናደርገዋለን። እየከተፍኩ ስለምናገር ምናልባት የቢላው ጩኸት ሊከለክላችሁ ወይም እንዳሰሙ ልትሆኑ ትችላላችሁ። እንደገና ደግመዋለሁ። በቃ ይሄ ይበቃዋል። እንደዚህ ድቅቅ አድርገን ትከትፋላችሁ። ከፈለጋችሁም ከዚህም በበለጠ ጎመድ ማድረግም ይቻላል። እንደ ፍላጎት ነው። አከታተፍ ምንም ችግር የለውም። በተለይ ለጋ ከሆነ ቶሎ ነው የሚበስለው እና እንደዛ ነው መጠቀም ያለብን። ሌላው ቅድም እየከተፍኩ የነገርኳችሁ ምንድነው ጎመን ተቀቅሎ በውሃ ባይደፋ ጥሩ ነው። አገራችን ውሃ እናፈላና መጀመሪያ ውሃው ከፈላ በኋላ ጎመኑ ይጨመራል፣ ይቀቀላል። እንደ አስፈላጊነቱ የግድ እንደዛ የሚሰራ የጎመን አሰራር አለ። ከዛ ውጭ ግን በተቻለ መጠን ጎመን ተቀቅሎ ውሃው ተደፍቶ መሰራት የለበትም። ለምን? ጥቅሙ ይሄዳል። ሌላው ደግሞ አረንጓዴ ነገሮች ወይም ጎመን ድስቱ ክፍት ሆኖ መሰራት የለበትም። ጥቅሙ በትነት ስለሚሄድ ማለት ነው። እና እነዚህን ጠንቅቀን ማወቅ አለብን ማለት ነው ጎመን ስንሰራ። ሌላውን እንግዲህ የተለያዩ ጎመኖችን እንዳገኘው ወይም በተመቸኝ ጊዜ ሰርቼ ያሳያችኋለሁ ማለት ነው። እና ይሄንን ግን የለጋ ጎመን አሰራርን ወይም የጎመን ወጥ አሰራርን ነው ዛሬ ማሳያችሁ ማለት ነው። ከትፌ ጨርሻለሁ። እሺ ጎመኑ ይሄ ነው። ጎመኑ ከተዘጋጀ በኋላ ሌላ የሚያስፈልገን ምንድነው? ጎመን ለመስራት እዚህ ጋር አቅርቤ ያለው እናያቸዋለን። ይሄኛው ነጭ ሽንኩርት ነው። እዚህ ጋር የተከተፈና ያልተከተፈ ነጭ ሽንኩርት አለ። ይሄን ያልተከተፈውን ያረኩበት ምክንያት ሳይከተፍ ይጨመራል ማለት አይደለም። ይሄ ነጭ ሽንኩርትነቱን ለመግለጽ ያህል ነው። ምናልባት እዚህ ጋር የተከተፈው ነጭ ነገር ምንድነው የሚል ጥያቄ ሊመጣ ይችላል። በተለይ ደግሞ እንዲሁ በመልክ እንኳን እያዩ የሚሰሩ ተመልካቾች ስላጋጠሙኝ ለዛም ይሆናል ይሄ ነጭ ነገር ምንድነው እንዳይሉ ይሄ ነጭ ሽንኩርት መሆኑን በመልክ እንኳን አይተው እንዲያውቁ ብዬ ነው ያደረኩት። ይሄ የተከተፈ ቲማቲም ነው። በቲማቲም ድልህም መስራት ይቻላል። እኔ በእጄ ነው የከተፍኩት። ጥሬው ጥሩ ነው። ምን ጊዜም ያን ስለምወድ ነውና ጊዜ ካለ እንደዛ እናደርጋለን ማለት ነው። በዚህ እንጠቀማለን። ሌላው ቃሪያ ነው። እዚህ ጋር ፍሬው አይወጣም። እዚህ ሀገር እንደተማርኩት ከሆነ እኔ ሀገሬ እያወጣሁ ነው የምሰራው ማለት ነው። ግን ጎመን ላይ እስከነ ፍሬው ስጨምር እኔ ጎመን ውስጥ ራሱ ሳየው ቃሪያው ደስ ስለማይል ለዛ ነው ፍሬውን አውጥቼ ከተፍኩት። እና ይሄ ቃሪያ ነው ማለት ነው። ይሄ ቀይ ሽንኩርት ነው ትልቁ ማለት ነው። ይሄኛው ጅንጅብልና ነጭ ሽንኩርት የተፈጨ ማለት ነው። ስለዚህ ጅንጅብሉ ነው እንጂ የሚለየው ይሄና ይሄ አንድ ነው ማለት ነው። ልዩነቱ ከጅንጅብል ጋር ስለሆነ ነው። እና ይሄ ለጎመን በጣም ጠቃሚ ነው። ይሄ ከሌለም ይሄን መጠቀም ይቻላል ለማለት ጭምር ነው። እና ይሄኛው ደግሞ ዘይት ነው። እሺ ይሄ ጨው ነው፣ ያው ለማጣፈጫ ነው። ይሄ ደግሞ ሚጥሚጣ ነው። ስለዚህ አሁን ጎመን ለመስራት
ዝግጁ ነን ማለት ነው። እና የሚያስፈልገው አዘጋጅተናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? አሁን እሳታችንን ብረት ድስት ስላዘጋጀው እሳታችንን እንለኩሳለን። እና እሳቱን ከፍተኛ ላይ ነው የምናደርገው። ምክንያቱም አሁን የምንቀንስበት ምክንያት የለም። ያፈጥነናልም ገና መጀመራችንም ስለሆነ እርጥቦች ናቸው። ስለዚህ እሳቱን ከፍ እናደርጋለን ማለት ነው። እና እንደተለመደው ሽንኩርት እንጨምራለን። ከዛ በኋላ እንደ ቀይ ወጥ አይደለም ቲማቲሙን አንድ ላይ ይሄንን ነጭ ሽንኩርት አንድ ላይ አሁን ሶስት ነገር ድስት ውስጥ አለ ማለት ነው። ጨው ጨምራለሁ። ጎመን ስለሆነ ምንም ችግር የለውም መጀመሪያም ሆነ መጨረሻ። አሁን አቁላላለሁ ማለት ነው። ካሁን በኋላ እንደተለመደው ውሃውን ምጥጥ እስከሚያደርግ ድረስ አቁላላለሁ፣ አሳያቸዋለሁ። እኔ እያቁላለሁ ቆያለሁ ማለት ነው። እንገናኛለን። እዚህ ደርሷል። ምንም ውሃ ዘይት ምናምን አልተጨመረም። እንደዚህ ነው መምጠጥ ያለበት። እንደ ቀይ ወጥ የመጀመሪያ ሽንኩርቱን ከዛም በቀደም ተከተል ቲማቲም ምናምን እያልን ያላቁላላ ነው። ለምንድን ነው? ይጠቁርብናል። ብዙ አስፈላጊ አይደለም አትክልት ስለምንሰራ። ለጣዕሙ ግን ይሄን ያህል መቁላላት አለበት ማለት ነው። ስለዚህ አሁን ዘይት ጨምራለሁ። የቀረኝ ይሄ ነው። ዘይት ጨምራለሁ ማለት ነው። ዘይት ይፈልጋል እና እያየሁ ነው የምጨምረው። አሁን ይበቃኛል። በዘይቱ ትንሽ አቁላላለሁ 1 ደቂቃ እና እንመለሳለን። እሺ ተመልሻለሁ። አሁን ዝንጅብልና ነጭ ሽንኩርት የተደለዘውን አብሮ እሱን እጨምራለሁ። በጣም ለጎመን ቆንጆ ነው። ይሄ ለማንኛውም ቆንጆ ነው እና በተቻለ መጠን እንደዚህ አዘጋጅተን ብንጠቀም ቆንጆ ነው የሚሆነው። ለማንኛውም ማለት ነው። በቀላሉ እናገኘዋለን። ጣዕሙም ቆንጆ ነው። ዝንጅብልና ነጭ ሽንኩርት ከሌለ ያው ባዶውን ነጭ ሽንኩርት መጠቀም እንችላለን። መጀመሪያ እንደዛኛው ነጭ ሽንኩርት ያልጨመርኩበት ምክንያት ዝንጅብልና ነጭ ሽንኩርት አንደኛ የደቀቀ ነው፣ ሁለተኛ ደግሞ ጣዕሙ ይለያል። ስለዚህ ነው አሁን የጨመርኩት ማለት ነው። እና እሺ የሚቀረኝ ሚጥሚጣ ነው። ሚጥሚጣና ቲማቲም እኔ ጎመን ስሰራ እጨምራለሁ። አሁን እስከምነግራችሁ ድረስ እንዳይቃጠልብኝ እሳቱን መቀነስ አለብኝ። ምክንያቱም በጣም ተጥሏል ማለት ነው። ውሃም የለው ያርብኛል። እና ቲማቲምና ሚጥሚጣ ጨምራለሁ እኔ። ጣዕሙን ቆንጆ ያደርገዋል። ለከረሩም ብዙ የሚያመጣው ችግር የለም። እናንተ ቲማቲምና ሚጥሚጣ እዚህ ውስጥ ጎመን ውስጥ መጨመር ካልፈለጋችሁ መተው ይቻላል። እኔ ግን በጣም ነው የምወደው፣ በጣም ነው የሚጣፍጠኝ። እንድትሞክሩት ነው የምፈልገው። እኔ መጀመሪያ ሞክራችሁ ነው ጥሩ ነው ጥሩ አይደለም የሚለውን እንድታወስኑልኝ የምፈልገው ማለት ነው። እና ሚጥሚጣ ጨምራለሁ።
ብዛት ያው እንደፈለጋችሁት ነው ማለት ነው። እዚህ ቶሎ ከሙቅ ውሃው ትንሽ ጣል ሚጥሚጣው እንዲመሰል ካረኩ በኋላ ሚጥሚጣው ብዙ ባይቁላላ ጥሩ ነው። እንደገና እናቁላላም ብንል ደግሞ ዘይት ብቻ ስለሆነ ቀደም ስሰራ እንደነገርኳችሁ ሌላ ቪዲዮ ጣዕሙም ይበላሽብናል፣ ሽታውም ቤታችንን ያበላሻል። ስለዚህ ተጠንቅቀን መስራት አለብን። እሳቱን እጨምራለሁ እንደገና ትንሽ ውሃ እጨምርና መፍላት እስከሚጀምር ትንሽ ሰከንድ እቆያለሁ። አሁኑን ይፈላል። ጎመኑን እጨምራለሁ ማለት ነው ከአሁን በኋላ። አሁን ፈልቷል። ሲፈላ ደስ ይላል እንጂ ባይፈላ ምንም የሚያመጣው ችግር የለም። ግን ፈላ ማለት የጨመርኩት ውሃና ቁሌቱ ተቀላቀለ የሚል ለውስጣችን መልስ ስለሚሰጥ ደስ ይለናል እንጂ ሌላ ምንም ችግር የለውም። እንደዚህ አደርግና ጎመኔን ቀስ በቀስ መጨመር ማለት ነው። አሁን እንደ ቀስ እያልን እየጨመርን ነው። ምክንያቱም እንዳይፈስብን ሲበስል ትንሽ ነው የሚሆነው። እንኳን ይሄ ለጋው ጎመን ቀርቶ በሰል ያለው ጎመን እንኳን ትንሽ ነው የሚሆነው ሲበስል ማለት ነው። እዚህ ላይ ድጋሚ መግለጽ እንፈልገው ጎመኑ ከመጨመሪያ በፊት ትንሽ ውሃ ጨምሬያለሁ። ትንሽ ነው ውሃውን መጨመር ያለብን እንጂ ጎመኑ የታጠበ ስለሆነ ይሄ ለጋ ስለሆነ የራሱ ውሃ አለ እና ብዙ ውሃ እንጨምረው ቁሌቱ እንዳያርብንና ስንጨምረው ለመጀመሪያ ጊዜ ጎመኑ እስከሚወልድ ድረስ ውሃ እንዳያርብን። ከስር ያለውን ወደ ላይ ገልበጥ እናደርጋለን ቦታ እንድናገኝ ማለት ነው። አሁን እዚህ ጋር ቦታ አግኝቻለሁ። አጠጋግቼ ጨምራለሁ። እዚህ ላይ እንዲሳማስል እዚያ ላይ ምንድነው ማማሳያ እንደምንሰራው ወጥ አይነት የተለያየ ነው። ማንኛውም ማማሳያ አይመቸንም። እንደ ወጡ አይነት በሚመችን መሳሪያ ማማሳያ ነው መጠቀም ያለብን። ለምሳሌ አሁን ዶሮ ስንሰራ አጥንቱና እንቁላሉ ለማማሰል ስለማይመች ገልበጥ ስለሆነ ቀጠን ያለ ማማሳያ ነው መጠቀም ያለብን። ይሄ አሁን ሰፊ ነው እና ይሄ ለጎመኑ ቆንጆ ነው። ለምን ስንጨምርም እና ስናዋሃድ ይመቸናል ማለት ነው። እና ማማሳያ በራሱ
መመረጥ አለበት ማለት ነው ወጥ ስንሰራ። አሁን ይሄው ቅድም እንደነገርኳችሁ አረንጓዴ ነገሮች ወይም አትክልቶች ሲሰሩ መከደን አለባቸው። ምክንያቱም ጥቅማቸው ከእንፋሎት ጋር ስለሚሄድ እና በዛ ምክንያት አሁን እከድነዋለሁ እና እንገናኛለን በሚቀጥለው ሲበስል። ይሄውና አሁን 15 ደቂቃ ሆኖታል እና እየበሰለ ነው ማለት ነው። አሁን 15 ደቂቃ ነው ማለቱ ብቻ በቂ አይደለም። ወሳኙ ምንድነው? የእሳቱም ኃይለኝነት ነው። ስለዚህ እሳቱ በረድ ያለ ከሆነ ቶሎ ላይበስል ይችላል፣ 20 ደቂቃም ሊሆን ይችላል። እና አሁን በስሏል፣ እየደረሰ ነው። የቀረንን እንጨምራለን ማለት ነው። የቀረን ሁለት ነገር ብቻ ነው፣ ጨውና ቃሪያ ነው የቀረን። ጨው ጨምራለሁ። ጨው እያየን ይሻላል። እሺ አሁን የቀረን ቃሪያ ብቻ ነው። መግለጽ የምፈልገው ምንድነው፣ ሌላ የምትጠቀሙበት ማለት ነው። በሶ ብላ እርጥቡ ካለ በጣም ቆንጆ ነው። በሶ ብላ እርጥቡ መጨመር ይቻላል። ሌላው ቅድም ሚጥሚጣ ጨምሬያለሁ። በሚጥሚጣ ፋንታ ቆጭቆጫ ጨምሮ መስራት ይቻላል እና ቆጭቆጫ ለጎመን በጣም ቆንጆ ነው ጣዕሙ ማለት ነው። ያው ውስጥም ቅመሞች ስላሉ በቆጭቆጫና በሚጥሚጣ መስራት ይቻላል ማለት ነው። ይሄንን ጨምሬያለሁ እና ቃሪያ የቀረኝን እጨምራለሁ። ይሄውና ያው አከታተፍ እንደፈለጋችሁ ነው። ደስ እንዳላችሁ ብትፈልጉ በክብ ብትፈልጉ በቁመቱ። ቃሪያ ያው ብዙ መብሰል የለበትም። ሌላው ደግሞ ነጭ ሽንኩርት ቅድም በእጄ የከተፍኩትን ጨምሬያለሁ። የፈለገ ሰው ጎመድ ጎመድ አድርጎ መጨመር ይቻላል። ያከታተፉን ዲዛይን እንትን ቅርታ መልኩን ስላልገለጽኩላችሁ ነው እና በዛ መልኩ መጠቀም ነው የሚቻለው። አሁን ቆንጆ ጎመን ወጥ ሰርተናል ማለት ነው እና እስቲ ጨውን ልቅመሰው። ካነሰ እንጨምራለን። ቆንጆ አያስጨምርም። አንዳንዱ ጨው ቶሎ የሚያሰማል እና ትንሽ ይብሰል፣ እንገናኛለን። እሺ ይሄው በስሏል። ጨረስን ማለት ነው ጎመናችንን። በቃ ትኩሱን መብላት ነው ማለት ነው። እሳቴን አጠፋና እቆነጥራለሁ። ያው ለገበታ አቀረብኩት ማለት ነው። ይኸውና እንደዚህ ማቅረብ ይቻላል ማለት ነው። በተቻለ መጠን እንግዲህ ጥሩ ትምህርት እንደምንማማር ነው የሚገባኝ እና በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።